ከማና ለመራቅ ከእግዚአብሔር አለመለየስ ልብ ብሎ ከእግዚአብሔር ጋር አብሮ መኖር በዚህ በመጥምቁ ዮሐንስ ወንጌል ምዕራፍ 14 ላይ እንዲህ ይላል፣ እኔ የወይን ግንድ ነኝ አለ፣ እናንተ ደግሞ ቅርንጫፎቹ ናችሁ። ከግንዱ የተለየ ቅርንጫፍ ፍሬ ማፍራት አይቻለውም ማለት ከምን የተለየ? ከግንዱ። ስለዚህ ከክርስቶስ ጋር አትለዩ። ከክርስቶስ ጋር አለመለየት ማለት እግዚአብሔርን የምናገኘው በቤተ መቅደስ ነው። ደጋግሞ ወደ ቤተ መቅደስ መምጣት፣ ከክርስቶስ ጋር መገናኘት። ሁለት ወይም ሶስት ሆናችሁ በምትሰበሰቡበት ቦታ እኔ በመካከላችሁ እገኛለሁ። እግዚአብሔርን ማግኘት፣ ከግንዱ አለመለየት፣ ከክርስቶስ ጋር አብሮ መኖር። በዚህ መሆን ለእኛ መልካም ነው አይደል? ቅዱስ ጴጥሮስ ክርስቶስ ስላለበት ቦታ መኖር ማለት ነው። ስሙ አንድነቱ ሶስትነቱ በሚነገርበት ቅዱስ ሥጋው ክቡር በሚፈጥጥበት ቦታ መኖር፣ እግዚአብሔርን ፈልጎ ማግኘት። አሁን የምናየውን እንወስድ። መቼም አይናችን ክፉ ነገር እያየ በጎ ስራ ስላለው አይቻልም። የምናነበው የፍልስፍና መጽሐፍ ስጋዊ መጽሐፍ ከሆነ መቼም የመንፈሳዊ ህይወታችን ፍሬ ያፈራል። ስለዚህ የምናየውንና የምንሰማውን እንወስድ። እንዲህ አይነቱ ጉባኤ ሲዘጋጅ እንታለፍ እንምጣ።